ሁለተኛው ነጥብ ደግሞ የምንነጋገርበት ይሆናል። በፍላጎት የሚደረግና ካለፍላጎት የሚፈጸም ኃጢአት። በፍላጎት የሚደረግ ኃጢአት አምላካችን ችላ ብዬ ከጥፋቴ ለመሸሽ ምክንያት እየፈጠርኩ ሆኖ ይህም ከሌላው የባሰ ኃጢአት ፈጽመናል እንዴ? ገና ወጣቶች ነን፣ ንስሐም ቢሆን እንደርስበታለን። ይሁን እቺ ምን ኃጢአት ነች እንላለን። አንዳንዴ ስድብ የተለመደና ያንዳንዱ ግለሰብ እንደሚሳደበው ለምን አልተሳደብኩም ብለን ስንል በሲቪላዊ ህግ ሆነ ብለህ የሚፈጸም ወንጀል በመልካም ፍላጎትና ፈቃድ ሲል የሚሰየመው ሲሆን ከባድ ቅጣትም ያስከትላል። ቅንጣት ኃጢአት ወደ ገሃነም የሚያስገባ ስለሆነ ኢየሱስ ክርስቶስ በቃሉ እንዲህም ብሏል፣ ወንድሙን ጅል የሚልን ወደ ገሃነማዊ እሳት ፈርድበታለሁ። ማቴዎስ ምዕራፍ 5 ቁጥር 22። ስለዚህም ተራ ስድብ ወደ ገሃነም ያስገባኛል፣ ለሰራኸው ኃጢአት ምክንያት በማምጣት ከስህተትህ መሸሽ ከኢየሱስ ክርስቶስ ፊት ክህደት ነው። በፍላጎት የሚደረግን ኃጢአት አደጋው ንስሐ ለመግባት እንቢተኛ ስትሆን ነው። በዚህ አይነትማ ሁላችንም ወደ ገሃነም እንገባለና ንስሐ ካልገባህማ፣ አዎ ወደ ክርስቶስ ቀርበህ ተሳስቻለሁ ካልክ ክርስቶስም የሰራኸውን ኃጢአት ሰርዤልሃለሁ በማለት በቅፉ ውስጥ ያስገባሃል። ይህማ ልክ እንደ ጠፋው ልጅ ነው። እርሱ በገዛ ፈቃዱ በድሎ በሕይወት አጸድ ሳለ ሀብቱን ወርሶ ሀብቱንም ከዓለማዊ ምንዝርና ለማጥፋት ወደ አባቱ ከተመለሰ በኋላ ግን አባቱ ሁሉንም ትቶ በቅፉ ተቀብሎታል። ይሁን እንጂ ሳይመለስ ቢቀር ኖሮ ሕይወቱን በሙሉ በውርደት አመጽና መከራ በኖረ ነበር። እንደዚህ አይነት ኃጢአት የበደልከውን ካላመንክበት እና ከኃጢአትህ ጋር መኖር ከጀመርክ ሰይጣንም በእንደዚህ አይነት መንገድ ይጫወትብሃል። ያንዳንድ ሰው ፈጦር እንዲያደርገዋል። እኛ ገና ወጣት እድሜ ላይ ስለሆንን አሁን ዝም ብለን ዓለማችንን እንግድ። አሁን የምልን ብቻ ዝም ብለህ ስማ፣ ኋላ ላይ ይጸጸታል። አምላካችን ቸር ነው፣ አምላካችን ፍቅር ነው ስንል እኮ ዛሬ ላይ እንደፈለግን ቆይተን ስንሸመግል ወይም ስናረጅ ንስሐ ትገባለማል። ልጄ ልብ ግዛ። ኃጢአትን በመቃወም ተረት አድርግ። መንፈስ ቅዱስ መሳሳትህን ሲነግርህ ለንስሐ ዘግይ። ስህተት እንዳትፈጽም ወዲያው አምላክ ፊት ንስሐ መግባት እንጂ ለሀፍታ ያህል አትጠብቅ። ቅዱስ ቴዎፊን አልነስክ እንዳለው እንግዲህ የአምላክን ምሕረት በማመን ንስሐ ግባ። አባታችን፣ ከዚህ በፊት የሰማሁት አንድ ነገር እግዚአብሔር አምላክ ተቀባይነት ባለው መንፈሳዊ ሕይወት ውስጥ ሳለህ ነው የሚወድህ የሚለው እንዴት ነው? ይህ ሕይወትን የማያሰጥ ንግግር ነው ልጄ። ይህም ጸረ መጽሐፍ ቅዱስ እና የጌታችን ኢየሱስ ክርስቶስን ቃል ተቃራኒ ነው። አባታችን፣ ታዲያ ይህ እኮ አብዛኛው የቤተሰብ አባላት ጓደኞችም ጨምረው የሚያምኑበት ንግግር ነው። ይህም ልክ እንደ መጽሐፍ ቅዱስ ያገኘነው ቃል ሆኖ ነው የሚሰማል። ይህ የተሳሳተ ትምህርት ነው። መጽሐፍ ቅዱስ ወደ ፈተና እንዳትገቡ ጸልዩ፣ ጌታችን አመጣጡ እንደ ሌባ ነው፣ ጠላታችሁ ዲያብሎስ እንደ አዳኝ አንበሳ ካጠገባችሁ እያንዣበበ ነውና ንቁ። ከሃዲው ይሁዳ መጥፎ ሁኔታ ላይ ሳለ ነው የሞተው። ይህም ልክ ገዳዮቹ የሰው ሌቦች ኃጢአተኞች ሳሉ እንደ ሞቱት አይነት መሆኑ ነው። ንግግርህ ቀና ቢሆን ኖሮ እነኚህ ሸምግለው በኃጢአት የሞቱት ገና በጨቅላነት ጊዜያቸው ሞተው በተሻለ ነበር ሲባል፣ ይህ ንግግር ልጄ ወጣት በሚሞትበት ወቅት ሰዎች የሟችን ቤተሰብ ለማጽናናት የሚናገሩት ቀና ያልሆነ አባባል ነው። ሰይጣን ኃጢአተኞች የንስሐ ጊዜያቸውን ለማራዘም እንዲጠቀሙበት ያሳያቸው ዘዴ መሆኑ ነው። መጽሐፍ ቅዱስ እንደዚህ አይነት ክስተትን ሲገልጽ ሕዝቤ ዕውቀት በማጣት እየጠፋ ነው ይለናል። ያለማወቅ ጥፋት ስለሆነ ኢየሱስ ክርስቶስን
ኃጢአታቸው እንደተወላቸው ተገንዝበውና አመነውበት ሁልጊዜ በንስሐ ሊቀርቡት ይገባል። የጌታችን ኢየሱስ ክርስቶስን ፍቅር ካወቁ ፍጹም ተስፋ ይቆርጡም። ኃጢአት ከአምላክ የሚያርቀንን ያህል ከመንግስቱም እንደሚለየን ካወቅን ሁልጊዜ ወደ አምላካችን ለመመለስ ከስድብና አጸያፊ ትዝብት ብሎም ጥቃቅን ኃጢአት ሳይቀር ይህማ የሚያስገርም ትምህርት ነው። ካለ ፍላጎት የሚደረግ ኃጢአት እንዴት ነው? እንደዚህ አይነት ኃጢአት ልናደርገው የማንፈልገውን ወይም ላለማድረግ የምትታገለውን ነገር ግን በድክመቴ ምክንያት ወድቃለሁ ከወደቅኩ በኋላም በድክመቴና ውድቀቴ ስለማመን መጥፎ ስሜት ይሰማኛል። ውስጤ የመብሰክሰክ ስሜት የሚኖረው ኃጢአትን በመጽላት ስለምትታገለው ነው። እዚህ ላይ ሰይጣን ተስፋ የመቁረጥ ስሜትን እያመጣ በእንደዚህ አይነት ሁኔታ ይታገላል። እግዚአብሔር አምላክ ባንተ ዘወትር እንዳዘነ ነው። ዘወትር ኃጢአት ላይ ትወድቃለህ፣ በኃጢአት ትመላለሳለህ። ታዲያ በኃጢአት የተሸነፍክ ሰው ሆነ ሳለህ ገና የዓለም ሁኔታ ያልገባ ብሎም ቸልተኝነትን ማብዛት የምትገርም ማዕተኛና ታደኛ ሰውነ አበቃ። እግዚአብሔር ባንተ ተስፋ ቆርጧ። ስለዚህ የጀመርከውን ሕይወት የቅዱሳን ነውና አትወጣው። አባታችን እንደ እኔ ማለት ነው። ሰይጣን አንተ የምትረባ አይደለህም ብሎ ተስፋ ሊያስ ከአንድ ሚሊዮን ጊዜ በላይ አትወድቅ። ግን አንተ ተመልሰህ ንስሐ መግባት ብቻ ይጠበቅብሃል። እግዚአብሔርም ደስ በመሰኘት ይቀበልሃል። ወደ ፈተና እንዳትገባ በምትችለው ኃይል ወይም ጉልበት ጥረት ማድረግ ይገባሃል። በጉዞህ ላይ እንዲረዳህ ጸጋና ኃይል እንድትጎናጸፍ አምላክህን ለምን። ደግመህ ብትወድቅም ቶሎ ብለህ ተነስተህ አሁን ስናነሳው የቆየውን መሰረታዊ መንፈሳዊ ኃይል በክርስቶስ ጸጋ ከታገል አንተን ይፈራሃል። ነገር ግን አንተ ከፈራኸው ያስፈራራሃል። ለዚህም መጽሐፍ ቅዱሱ የዲያብሎስ ተቃራኒ ሁኑና እርሱም ከናንተ ይሸሻል ይላል። አባታችን ልጠይቀዎት፣ ኃጢአት እየሰራሁ ሞትኩ ልበልና ከዚያ በኋላ ወዴት ነው የሚሄደው? አሁንም እንመለስበታለን። በፍላጎት የፈጸምከው ነው ወይስ ካለፍላጎት ያደረግከው ኃጢአት? እንዴ ልዩነት አለው እንዴ? አዎ፣ እንደውም በጣም ብዙ ልዩነት እንጂ። የድሮ ዘመን ነገሥታት የተዋጉበት የነበረ ዘመን ነው። ማንኛውም ሰራዊት በጦርነት ወቅት ከኋላቸው ወይም በጀርባቸው ሌሎቹን አባላት ትተው ነበር የሚዋጉት። ማንኛውም አባላቸው ጦርነቱን ፈርቶ ለመሸሽ ሲሞክር ከዳተኛ ብለው በጎራዴ ይሰይፉታል። እየተዋጋ ሳለ ከተጎዳ ግን በሩጫ መጥተው ከጦርነት ቦታ በማንሳት ያክሙታል። ከሞተ ደግሞ በጀግንነት የተሰዋ በማለት ክብር ይሰጡት ነበር። አንተም ልክ እንደዚህ ከኃጢአት ጋር ስትታገል ከሞትክ ከጀግኖቹ ጋር ስምህ አብሮ ይጠራል። ይህ የበለጠ ግልጽ እንዲሆንልህ ቅዱስ ማሪሳቅ እንዲህ ይለናል፣ ከኃጢአት ጋር አብሮ ከመኖር ኃጢአትን እየተከላከሉ መሞት ይሻለኛል። ልጄ ጀግና መሆን አለብህ። ከጌታችን ኢየሱስ ክርስቶስ የድል አክሊል ጠብቅ። የሰማይ መላእክትን እንደ ጀግኖቹ ሰማዕታት አቀባበል ያደርጉልሃልና። ምንኛ ደስ ይላል! ይህ ቃል እጅግ ተስፋ ሰጪ ነው። ነገር ግን እግዚአብሔር አምላክ እያንዳንዱን ኃጢአት ሳይመለከት የሚወድ እውነት ነው። በእኔ ከቶ ተስፋ አልቆርጥም። ይህች ጥያቄ ሦስተኛ ነጥባችን ነች ልጄ። ተስፋ ለመቁረጥና በምክንያት ከኃጢአት አለመሸሽ ነው። ምን ለማለት ነው አባታችን? ጌታችን ኢየሱስ ክርስቶስ ኃጢአተኞችን ይወዳቸው ነበር፣ እስካሁንም ይወዳቸዋል። ከእነርሱ ጋር አብሮ ይመገባል፣ ያወያያቸውም ነበር። ኃጢአተኞችን እንጂ ጻድቃንን ለመጥራት አልመጣሁም፣ ሐኪምም ታካሚዎችን እንጂ ጤነኞች አይጎበኙትም። ስለዚህ ብዙ በወደክ ቁጥር ከምንም እና ከማንም በላይ የክርስቶስ ድጋፍ እንደሚያስፈልግህ እወቅ፣ እንዲያግዝህም ፈቃድህን ስጥ። ኃጢአትን ስትታገል ትችለው ዘንድ ያበረታታሃል። አንተ ግን እንደ አበው የአብነት ልጅ በንስሐ ወደ እቅፉ ተመለስ። ሌሎችን እንዴት ነበረ የሚቀበላቸው? ፈሪሳውያንና ሊቀ ካህናት ከበደላቸው መሸሽ ይፈልጉ ስለነበር ይቀጣቸው ነበር። ከእኛ በላይ ንጹሕ ማን ይኖራል? በሳምንት ሁለት ጊዜ እንጾማለን፣ እንመጸውታለን፣ እንገብራለን፣
ይህ ሁሉ ሰው ግን ኃጢአት እና መጥፎ ተግባር ይፈጽም ይሁን ነው። ይሄ ደግሞ ራስ ማን ነኝ ይላል እኛ በላይ ማን አለ ምን ይያሉ ነው ባክ ላይላያቸው ጤነኛ የሚመስሉ ውስጣቸው ግን በኃጢአት የተሞላ ነበር። አዎ ለካ ሀገራችን እንደምንጠቀመው አባባል ሆድክን በጎመን ሞልተ ላይላይ ይመለከት ለባለንጀራ እንደሚባለው ልክ ነው። ጌታችን ኢየሱስ ክርስቶስም እንዲህ ሲል ነው የመለሰላቸው፣ እናንተ ግብዝ ጻሕፍት ፈሪሳውያን ከውጭው መልካም ሆኖ የሚታይ ውስጡ ግን የሙታን አጥንትና መርከስ የተሞላ በቀለም የተዋበ መቃብር ትመስላላችሁ። እናም ወዮላችሁ ኃጢአትን ከፈጸምክ በኋላ ከስህተትህ ለመሸሽ ስትል የራስ ያልሆነ ስሜት ውስጥ ተሳስቻለሁ ብለህ ቶሎ ተመለስ። የፈለገውን ያህል ድካም መድከም አለብህ። በሰይጣን ተስፋ አትቁረጥ። በአንድ ወቅት ሁለት ወንድማማች ለትምህርት ሲሉ ከተውልድ ቦታቸው ወደ ከተማ ይሄዳሉ። እየኖሩ ሳለ በሕይወት ሂደት አካሄዳቸው መለዋወጥ ጀመረ እና ሲጋራ፣ ሐሽሽ ወደሚዘወተርበት ቦታ መሄድ ጀመሩ። ከተወሰኑ ጊዜያት በኋላ ከነበሩበት ቦታ ቀይረው ከዚህም አልፈው ስልክ በመቀየር ከቤተሰብ የነበራቸውን ግንኙነት ሙሉ በሙሉ አቋርጠው መኖር ጀመሩ። በሁለት ዓመት የምትበልጣቸው ሰላም የተባለች ሀገራቸው ልጅ አብራቸው ዩኒቨርሲቲ ውስጥ ስትማር የነበረችው ብዙ ጊዜ እንዲህ እያለች ትመክራቸው ነበር። ወንድሞች የበረከትና ሰለሞን ሰንበት ትምህርት ቤት ስንማር ታስታውሳላችሁ? እንዴት ነበር የምትዘምሩት? ምን አይነት ሕይወት ነበራችሁ? አቦ አንቺ ምን ይያልሽ ነው? ታውቂያለሽ ህይወት ማለት የፈለከው ነገር ማድረግ ስትችል ብቻ ነው። ስለሆነም ጥሩ ሁኔታ ላይ ስላለው ይሄንን ለማጣጣም አንቺ ብቻ ዝም በይ። ይሄ ታዲያ ኑሮ ነው? ከቤተሰብ ተለይቶ ወደ ኃጢአት መንገድ እየሄድክ ነው። ህይወት ማጥፋት ህይወት ነው ስትል የሚገርም ነው። እስቲ ተመልከት፣ ትምህርትህን ለመተው ተቃርበሃል። አባትህም እንድትመለስ እየናፈቁ ነው። እኔም በሄድኩ ጊዜ ስላንተ ነው የሚጠይቁኝ። ይህችን ደብዳቤ ልኮላችኋል፣ እናም ተቀበለኝ። ልጄ በጣም ነው የናፈከኝ። ምንም ነገር ቢገጥመኝም ፍጹም አረሳህም። ብቻ ተመለስና ና፣ እንደምወድህ ታውቃለህ። እስክትመለስና በቅፌ እስክትገባ ልቤ ባንተ ተስፋ አይቆርጥም። ስለሆነም ሁሉንም ይቅር ስለምልህ ልጄ አንተ ብቻ ተመለስልኝ። ትሰምኛለሽ? ልጁ ስለመሆኔ መርሳት እንዳለበት ንገሪው። እኔ ሕይወቴን በነጻነት እየመራሁ ነው። አብረን ሳለን ምንም ነጻነት አልነበረኝም። ስለሆነም መደወልም ይሁን ደብዳቤ መላክ መሞከር የለበትም። ለምንድን ነው ግን እንዲህ የምትለው? አባት እንደሚወድ ያውቅ። እናም በየቀኑ ትምህርት ቤት ሲያደርስና ሲመልስ አታስታውስም? ከሌሎች የሰፈራችን አባቶች አንጻር እንደርሱ አይነት ድርጊት የማያደርግ ማንም የለም። አባት ሰው ወዳድ፣ ቅን፣ ሩሩ በመሆኑ የአገሬ ሰው በሙሉ ይወደው ነበር። ሁላችንም አብረን ለመሄድ እንፈልጋለን። አንተ ሰለሞን ግን ወደ አገር ለመመለስ ለምንድን ነው የማትፈልገው? ወዴት እመለሳለሁ? አበቃ እኮ ጠፍቻለሁ። ሕይወቴ በሙሉ በኃጢአት የተሞላ ነው። ለምን ለመመለስ ንስሐ ትገባለህ እንጂ እግዚአብሔር እንደሚቀበል እርግጠኛ ነኝ። አባቶቻችን በቤተ ክርስቲያን ሲሰብኩ ታስታውሳለህ? የፈለገ የከፋ ኃጢአት ብትፈጽም ግድ የለም፣ ብቻ በንስሐ ተመለስ። እግዚአብሔር አምላክ የለም የሚል እምነት ቢኖርህም በምንዝርና ሌላ ያልተገባ ኃጢአት ብትፈጽም የክርስቶስ ደም የሚያነጻው ኃጢአት የለም። ጌታም ሙሉ ኃጢአት እንጂ ግማሽ ወይ አብዛኛው የሚል አይደለም፣ ለሁሉ ነው። ቅዱሳን አባቶቻችን ንስሐ ሲገልጡት ዳግመኛ ጥምቀት ይሉት ነበር። ምክንያቱም ንስሐ ስትገባ ከኃጢአት እንደ ሕፃን ንጹሕ ትሆናለህ። ተይኝ፣ እኔ ምንም ዋጋ የለኝም። ወደ ቤት ብመለስ ሰውስ ምን ይለኛል? ያኔ ቤተ ክርስቲያን ውስጥ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ እንደሚነሳ ተምረናል። በመጽሐፍ ቅዱስ ኃጢአታችሁ እንደ ደም ቢቀላም እንደ በረዶ ይነጣል ይላል። ወንድሜ ሰለሞን፣ እግዚአብሔር አምላክ ስለሚቀበል በንስሐ ተመለስ። ሌላውን አትጨነቅበት። ይልቁንስ ዋናው ጉዳይ ከወላጆችም ይሁን ከአምላክ ጋር ያለው ግንኙነት ነውና አባትህን የላክልህን ደብዳቤ ተቀበለ እባክህን። ልጄ፣ ያለህበት ሁኔታ ጥሩ ስላልሆነ ሳትጨነቅ ወደ እኔ ተመለስ። ይህን ደብዳቤ ዓይኔ እያነባ ልቤ እየደማ ነው የምጽፍልህ እና ሁላችንም
አንተን ማጣት አንፈልግም። ሰው ምን ይለኛል አትበል። የፈለገ ቢሆን ያለኝን ፍቅር ስለማይቀይር እቀበላለሁና ለኔ አስብ። ወደ እኔም ተመለስ ልጄ። አንቺ ባክሽ ብዙ ጊዜ መመለስ ሞከርኩ ግን አልቻልኩም። እኔ ከንቱ ነኝ። አባቴ በእኔ ታፈራለህ። እኔም በእርሱ መራቄ እጅጉን ሐዘን ዲሰማኝ አርጎኛል። ይሁን እንጂ መመለስ አልችልም። ምን ያረጋል? ህይወቴ በሙሉ ያጣት እና የከፉ ተግባራ ካል ሆኗል። አባታቸው እንዲመልስላቸው ብዙ ሞክረዋል። ነገር ግን ሁለቱም ልጆች ወደ አባታቸው መመለስ እንቢተኛ ሆነው ለብቻቸው የኖሩ አደገኛ ህይወት መንገድ መረጡ። ከለታት አንድ ቀን በግር እየተንሸራሸሩ ቆይተው መጠጥ ይዘው ለመጓዝ አውቶቡስ ላይ ሲሳፈሩ በጉዞ ላይ ስትገለበጥ ብዙዎች ህይወታቸው አልፎ ሁለቱ ወንድማማቾች ግን ለሞትም ተጋለጡ። ህይወታቸው በሚያሳዝን መንገድ ከሚያፈቅራቸው አባታቸው በአንዱ ትዕቢተኛ ልጅ ምክንያት ኃጢአትን ለመሸሽ ሲሞክር ባላስፈላጊ ምክንያትና አጉል ጭንቀትና ተስፋ መቁረጥ ለህልፈት ተዳረገ። አደራ ልጄ፣ ማንኛውም የፈጸምከው ኃጢአት ቢኖር በምክንያት ጻድቅ ለመሆን አትሞክር። እንዲህ አይነት አግባብ መጀመሪያ መልካም ሊመስል ይችላል፣ ፍጻሜው ግን ድካምና ጥፋት ነው። ይህም እሬት እንደተቀላቀለበት ማር መጀመሪያ እጅግ ይጣፍጥና መጨረሻ ላይ እንደሚገድል ሁሉ ይሆናል። ኃጢአትን በመጥላት ለበደልህ ምክንያት ሳትሰጥ ንስሐ በመግባት በድጋሚ መመለስ፣ ይህም ከክፋት መጓጓት፣ ማመንዘር፣ ሱስ፣ ክህደት፣ ያልተገባ ኃጢአት ከመሳሰሉት የድርጊቶች ብዛት የሚመነጭ የተስፋ መቁረጥ ስሜት እንዳያድርብህ ልብ አድርገህ ኃጢአትህን በማመን ንስሐ በመግባት ወደ እግዚአብሔር ተመለስ። በፍቅር የሚወደን አምላክ ጥቁሩ ቅዱሱ ሙሴ ማርያም መቅደላዊት ማርያም ግብጻዊትን የቀየረ አሁንም ፈያው ስለሆነ እንደነሱ ይቀይርሃል። ብቻ በንስሐ ተመለስ። እጅግ የሚያሳዝን ታሪክ ነው አባታችን። ይህ ታሪክ ያብዛኛው ወደ እግዚአብሔር የማይመለስ ወይም ንስሐ የማይገባ ሰው ውጤት ነው። ገሚሱ በደል ፈጽሞ ሳለ ይህንን በመደበቅ ጻድቅ ለመሆን የሚሞክር፣ ግማሹም ተስፋ በመቁረጥ የሚበሳጭ ነው። ሁላችንም ኃጢአተኞች በመሆናችን ክርስቶስ ነው አዳኛችን። ኃጢአታችን የፈለገ ቢበዛም በንስሐ በእግዚአብሔር ፊት በመቆም ኦ አምላኬ ተሳስተናል ብለን እንበል። እርሱ ተቀብሎ ከኃጢአታችን ያነጻናል። እርሱም ለእያንዳንዱ እናት ወይም አባት ያለው ፍቅር የላቀ ነው። ሌላ ታሪክ ልንገርህ። በግሪክ ውስጥ ነው። አንድ ወጣት ከራሱ ጋር እንዲህ ማለት ጀመረ። ምን አይነት ህይወት ነው? በዚህ አንድ ያለችኝ አማራጭ ቤት ውስጥ ያለውን ንብረት በመውሰድ ወደ እንግሊዝ ሀገር በመሄድ ከጓደኞቼ ጋር መጨፈር ነው። ምን ዋጋ አለው? የአባቱም የእናቱም ውድ ንብረት ወርቅና ገንዘብ በመውሰድ ከሀገር ሸሽቶ እንግሊዝ መኖር ጀመረ። ለሁለት ዓመት ጊዜ ያህል ከተለመደው ሥርዓት ይወጣ የብልግና ኑሮ ከኖረ በኋላ ባደረበት የሳምባ በሽታ ምክንያት ሕክምና ላይ ሳለ ሕይወት ከወትሮው እየባሰ በመሄዱ እና የያዘውም ሳንቲም ለመጨረስ ሲቃረብ ወደ አገሩ ለመመለስ ወሰነ። ወደ ቤተሰቡም እንዲህ የሚል ደብዳቤ ላከ። እኔ የጠፋው ልጃችሁ ነኝ። የእናንተ ልጅ መሆን አይገባኝም። ከጅምሩ የሸሸሁት ወደ እንግሊዝ ነበር። ከሳምንት በኋላ ከሀገሪቱ በመባረሬ ወደ እናንተ እመለሳለሁ። የዚህም ምክንያት ከእናንተ የሰረቅኩትን ገንዘብ በሙሉ በመመንዘር ሕይወት በማጥፋቴ አሁን ከባድ የሳንባ በሽታ ስላጋጠመኝ ወደ እናንተ እመለሳለሁ። ለዚህም ከተቀበላችሁኝ ምንጣፍ በደጀ ሰላሙ አንጥፉ። የማትቀበሉኝ ከሆነ ግን ሕይወቴን እስኪያልፍ ድረስ
Yetim bota makoyet içilallu. Kat affav lijacu. Dibda biw, wada bita sawoçu, ıjjinda gabba bet am tadassatu. Indihim malet jammaru. Tamasken, tamasken, tamasken amlake. Lijes kaun bahi watalle. Lijay, bahi watalle malet no? የነገሩትን የማይረሳ የለመኑትን የማይነሳ አምላክ ክብር ተመስገን የኔ ጌታ ከዚህ ሁሉ ጊዜ በኋላ ዳግመኛ ልጄ ላየው ነው ቶሎ ብላችሁ በግቢውም ሆነ በቤቱ ሁሉ ቀጤማውን ጎዝጉዙ በርቱ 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 በሉ በቅጥር ግቢ ውስጥም በውጪም ቀጤማ ጎዝጉዙ ቤቱን ሞቅ ሞቅ አድርጉት ዛሬ እኮ የደስታ ቀን ነው እመጣለሁ ካለበት ቀን ጀምሮ ወደ ባቡር የስምሪት ቦታ በመሄድ መጠባበቅ ጀመሩ ከባቡር እንደወረደ ወላጆቹ አቅፎ ሳሙት ተመስገን አምላኬ ልጄ መጣልኝ ተመስገን አምላኬ እንኳን በሰላም መጣህ ልጄ እሰይ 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 እንኳን በሰላም መጣህ ተመስገን አምላኬ ልጄ መጣልኝ ተመስገን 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 ስለተመለሰ ብቻ ገንዘቡንና ወርቁን የት አደረስከው ብለው አልጠየቁትም ከዚህ በኋላ እንዲህ እንዳታደርግ የሚል ወቀሳም ሳይወቅሱ ተቀበሉትና አንተም ልጄ የፈለገ የከፋ ኃጢአት ብትፈጽምም በየቀኑ አምላኪ ሆይ በአንተ ፊት ተሳስቻለሁና ኃጢአቴን ይቅር በለኝ በለው እርሱም ይቀበልሃል ከሁሉም ኃጢአትህ ያነጻሃል ይህም በቀን ለምን ሚሊየን ጊዜ አትሳሳትም ሶስተኛው ነጥባችን ከወንጀል አለመሸሽና ተስፋ ለመቁረጥ መሆኑን አለመዘንጋት እርግጥ ነው አባታችን አባታችን አዳም በኃጢአት እንደወደቀ ባህሪያችን ደከመ በመጽሐፍ ቅዱስ መልእክት ላይ እንዲህ ይለናል ሁሉም ተሰናከሉ አብረው የማይጠቅሙ ሆኑ መርከስ ወደ ውስጣችን ገባ ማለት ነው በውስጥ ያለውን ድክመት ሙሉ በሙሉ አሟጥጬ ለማውጣት እጾማለሁ እጸልያለሁ ትልና መቻሉን ያቀታሃል ታዲያ አባታችን ይህንን ሁሉ መተው አለብኝን የለም ልጄ ይህማ የእግዚአብሔር ጸጋ የምናገኝበት መንፈሳዊ መሳሪያ ነው ነገር ግን በዚያ አግባብ እንደ ተራ ስራ ቆጥረን ካለ ጥልቅ ህይወትና ፍቅር ከፈጸምነው ጥቅም ይሁን ውጤት ስለማናገኝበት መልክ ብቻ ነው የሚሆንብን ክርስቲያን ለመሰኘትም ያስቸግረናል ታዲያ ምን ላርግ መፍትሄው የምትፈጽመው ነገር በሙሉ በፍቅር ስትፈጽመው ካለ ፍቅር የሚደረግም ምንም ውጤታማ አይሆንም ጌታችን ኢየሱስ ክርስቶስ ይህንን አውቆ የመጀመሪያውን ትእዛዝ እግዚአብሔር አምላክን በሙሉ ልብህ በሙሉ ነፍስህ እና በሙሉ ሐሳብህ ውደድ ይለናል እሺ እንግዲያውስ ይህንን በመልኩ ማድረግ ይችላል ይህች ምንድነች ባዶ ኩባያ ሞልታለች እንጂ አዎ አየር ሞልቶበታል በዚህ ኩባያ ውስጥ ማስወጣት እንችላለን ይሄማ የታወቀ ነው አንችልም አዎ ልክ ነህ ኩባያዋን ውሃ ብንሞላትስ አየሩ ይወጣልን አዎ የግድ ውሃውን ገፍቶ ሳይወድ ይወጣል እንጂ እንዲሁም እኛ ለብቻችን ምንም ማድረግ አንችልም ከአየር ኃጢአት ውርደት ከዚህ ዓለም የፈለገውን ያህል ብንጥርም መከላከል አንችልም ነገር ግን የእግዚአብሔር ፍቅር በውስጣችን ካደረ ያለም ፍትወት ንፋስ ሙሉ በሙሉ ሳይወድ ይወጣል ሁሉንም ርኩሰት ማሸነፍ የምትችለው መጽሐፍ ቅዱስ እንዳለው የጠገበይ ስጋ ወለላማር ትረግጣለች በብዙ ሰባኪያን የእግዚአብሔር ፍቅር ወሳኝ መሆኑን ሰምቻለሁ በምን መልኩ ታዲያ የእግዚአብሔር ፍቅር በውስጥ የሚያልቀው
ወይስ በውስጤ የሚሰርጸው? ይህ ተግባራዊ በሆነ አግባብ ከተከታተልኩት ውስጤ የማገኝበትና ካልተከታተልኩት ግን በቸልነትኝት ምክንያት ውስጤን የማገኘው ብዙ ራስ የለመርመር። ማንኛውም ሰው በቀላሉ ሊተገብራቸው የሚችሉ ሶስት ተግባራዊ ወይም ምግባራዊ አግባብ አሉ። በታታሪነት ካደረከው ውጤት ልታገኝበት ትችላለህ። ቸልታ ካበዛህ ግን እንብዛም አትረካም። የእግዚአብሔር ፍቅር የምታገኝበት የመጀመሪያው አግባብ ከእግዚአብሔር ጋራ አንዴ ሳይሆን በቀጣይነት መነጋገር። አባታችን እንዴት ማለት? ጧትና ማታ በማስተዋል መጸለይ፣ በቅዳሴ መሳተፍ፣ በየሳምንቱ መቅረብ፣ ቅዱስ ቁርባኑን መቀበል የመሳሰሉት ከእግዚአብሔር ጋር ጥልቅ ዝምድና ለመፍጠር ያግዛል። ትልቅና ትንሽ ጠቀሜታ አለው የምትለው ነገር ለርሱ ማካፈል እጅግ የላቀ ጥቅም አለው። ለምሳሌ አንዱ ያጠና ሳለ እስክሪፕቶ ከጠፋበት፣ ኦ አምላኬ ማጥናት ስፈልግ እስክሪፕቷ የት ሄደች ይላል። አንዱም አውቶቡስ ይዘገይበት፣ አምላኬ አውቶቡሱ ቶሎ እንዲመጣ አድርግ። ልብስ መልበስ ቢፈልግ ምን አይነት ሸሚዝ ወይም ልብስ እንደሚለብስ አምላኬ ምረጥልኝ ይላል። እንደ ልጁ ማለት ነው? ትክክል። ልክ እንደ ጨቅላ ሕፃን የሚወደው አባቱን እንደሚያወራው ሁሉ አንተም ንገረው። ጌታችን ኢየሱስ ክርስቶስ እንዲህ ብሏል፣ ካልተመለሳችሁ እንደ ሕፃንም ካልሆናችሁ እውነት እላችኋለሁ ከቶ ወደ መንግሥተ ሰማያት አትገቡም። እግዚአብሔርን በሁሉም ጉዳይ ካስገባኸው ያሳርፈሃል። ስለሆነም በቅዳሴ ሥርዓት ተሳተፍ እንላለን። ሐዋርያው ጳውሎስም ከነቃን ወይም ከተኛን ከእርሱ ጋር አብረን በሕይወት መኖር እንችል ዘንድ ነው ክርስቶስ ስለኛ የሞተው። እግዚአብሔርም በተከታታይ ስታናግረው ነው ይበልጥ የምታውቀው። ሌላውም እግዚአብሔር በማንኛውም ቦታ ለረጅም ጊዜ በብዛት ስታገኘው ከመሳሳት ትቆጠባለህ። የኖርዌው ጳጳስ ቅዱስ ማክሲሞስ የክርስቶስና የሰው ልጅ ዝምድናን ሲገልጽ እንዲህ ይላል፣ ከክርስቶስ ጋር ዝምድና ያለው እኩይ ተግባር መፈጸም ያሳፍረዋል። ብትሳሳትም በመጽሐፍ ቅዱስ ውስጥ እንዲህ የሚል ቃል ተጽፎ እናገኛለን፣ የማይሳሳት የለም። ስለሆነም የአምላክን ሙሉ ምሕረት አምነህ ቶሎ ተመለስ። እንዴት ማለት? እግዚአብሔር አምላክ እንዳለው ባለህበት ቦታ በማጓጓዣ ሥራ ላይ፣ ትምህርት፣ በመኝታ ጊዜ ይሁን መንቃት ወቅት የምትናገረው ከሆነ እርሱን ማስኮረፍ እጅግ ከባድ ነው። ሰዎችን መሳደብ፣ እኩይ ምግባር ማሰብ፣ በሰው ላይ መፍረድ ለራስህ ስታውለው ከባድ ነው። ምንም እንኳን በመተግበሩ ላይ ቢከሽፍም ሁላችንም ስለምንሳሳት ምሕረቱን አምነን በስህተት ንስሐ ገብተን ቶሎ ብለህ ነው የምትመለሰው። ምክንያቱም ቁርጠኝነታችሁ ከማንም በላይ ስለሆነ እግዚአብሔር አላውቅህም፣ ልጅ አይደለህም እንዲልህ አትፈልግም። እስቲ ቤት ውስጥ አንዳች ነገር ስትበድል አባትህ ውጣ ከቤቴ ከዚህ በኋላ ልጅ አይደለም ሄድዛ ሄ አይለኝም። ሊቀጣኝ ወይም ሊያስረዳኝና ሥርዓት ሊያስይዝኝ ይችላል እንጂ ከቤት ግን አያባረኝም። መጥፎ ነገር የሰራሁ ዝም ብሎ አይመለከተኝም። አንተ ከእግዚአብሔር ጋር እንደ ጓደኛ ከእርሱ ጋር ስታወራ ወይም ንግግር ስትጀምር ከጊዜ ወደ ጊዜ እየወደድከው በምሕረቱ እያመንክ ትሄዳለህ። ሰይጣንም አብዛኛዎቹ ወጣቶች በደለኞች እንደሆኑ ሲሰማቸው እንዲሰማቸው አድርጎ ያሳምናቸዋል። እግዚአብሔር እንደማይቀበላቸውና እንደማይምራቸው በማድረግ ስሜታቸውን ያደናግርባቸዋል። እነሱም በአንጻሩ እንደ ግብረ መልስ ኃጢአተኛ መሆናችን ካልቀረ ታዲያ እንደፈለግን እንጨፍር ይላሉ። እጅግ ጽንፍ የሆነ የወንጀልና ክፋት ስሜት ከውስጣቸው ስላለ ከእግዚአብሔር በእጅጉ ይርቃሉ። አምላክ የለም ለማለትም ይገፋፋሉ። ነው እንዴ? አሁን ምንድን ነው የምሻውን ሁሉ እንደ ለምነው የሚፈልገው? እግዚአብሔር ሁሉንም እንደሚያውቅ ግልጽ ሆኖ ነገር ግን እርሱ ነጻነት ሰጥቶናል። ካላንተ ፈቃድ በሕይወትህ ጣልቃ መግባት አይፈልግም። ምንም እንኳን ቅርብህ ቢሆንም ጥሪህን ግን ይሻል። እኛም በችግራችን ጊዜ
የማይጠቅመን ሐሳብ በማይጠቅም የዓለም ፍትወት ላይ ስለምናሳልፈው ብሎም አንዳንዴ በጉልበታችን ስለምንመካ ወይም እንዲህ የሚል ጽሑፍ አለ በውስጣዊ ሰላም ሙሉ ምህረትም በምን መልኩ እናምናለን በሚል በሰፊው ርዕሰ ጉዳይ ላይ እንወያያለን አሁን ግን ልጄ በከንቱ ያጠፋኸውን ጊዜ ተጠቀምበት ከእግዚአብሔር ጋር የጠበቀ ቁርኝነት ወይም ጓደኝነት ጀምር እርሱን እንደምትወደውና ኃጢአትህን ሙሉ በሙሉ እንደሚተውልህ ስታምነው ብቻ ነው የሚያግዝህና እንዴት ማለት በከንቱ ያጠፋሁት ጊዜ በከንቱ ያጠፋኸው ጊዜ ማለት ቅንጣት ነገር የማታደርግበት ወቅት ማንኛውም ሰው ወደ ትምህርት ቤት ስራ ቦታ በሚሄድበት ማጓጓዣ በሚጠቀምበት ወቅት ምን ያደርጋል መጥፎ ነገሮችን ሲስል ሲያስብ ጊዜ ያጠፋል ወይም ታጠፋለህ ጸሎት አድርግ ልጄ ችግርህን ከእግዚአብሔር ጋር አውራበት እርሱም ያሰቃየህ ካለው የኃጢአት ሱስ እንዲገላግልህ ለምነው ለቤተሰብህ ለጓደኞችህና ቤተክርስቲያን ጸልይላቸው ቅዱስ ቄርሎስ ስድስተኛ ዘስክንድሪያ የጸሎት ጠቀሜታና ትርጉም ስለገባቸው እንዲህ ይሉ ነበር በጸሎት በኩል ዓለምን ሁሉ እናንቀሳቀሳለን የጸሎትን ትርጓሜ ካወቀን ሌሎችም የምትተርፍ ከእግዚአብሔር ጋር መነጋገራችንን አናቁም ይህንንም እንወደዋለን እና እንደ መጽሐፍ ቅዱሱ ጸሎትን አዘወትሩ እንደሚለው ትእዛዝ እንተገብረዋለን አብዝተህ ከእግዚአብሔር ጋር በኋልክ ቁጥር አብዝተህ ያወቀው ስትሄድ እርሱም ባልንጀራህ ስለሚሆን ለመውደዱም ምክንያት በማግኘትህ ስለ እርሱ በሁሉም ሰው ፊት ትመሰክራለህ አምላክ ባልንጀራህ ሊሆን ይችላልን ከወንድምህ የበለጠ ጥብቅ የሆነ ወዳጅ አለ የሚል ጽሑፍ አለ እግዚአብሔር ባልንጀራው እንድትሆን ይፈልግሃል አንዱ መፍትሄም አብዝተህ ከርሱ ጋር መነጋገር ነው በጣም አስደመመኝ እግዚአብሔር የኔ ባልንጀራ መሆኑን ይህንም ትልቅ ጸጋ ነው እንደተመለከትኩት ቀላል ነው ይህንን ያወቀ የማይተገብር ሰው የሚያስደነግጥ ፍጥረት ነው ለማለት ያስችላል እግዚአብሔር በሁሉም ጊዜና ቦታ አንተ ጋር ነው የሰው ልጅ ግን ምን ያህል ወዳጅህና ቅርብህ ቢሆንም በሁሉም ቦታና ጊዜ ካንተ ጋር መሆን አይችልም ቤት ውስጥ ስራ ቦታ አንተ ጋር የሚገኝ ወይም በዛሬው ቀን ካንተ ጋር የሚኖር ነገ ካንተ ጋር አይኖርም እግዚአብሔር ግን ፍጹም ሊተው አይችልም በተኛህም ጊዜ እንዲሁ በነቃህም ወቅት በማንኛውም ጊዜ ልታነጋግረው ትችላለህ ሐዋርያው ቅዱስ ጳውሎስም እንዳለው ብንተኛም ወይም ዘወትር ብንነቃም ሁለት ጊዜ አብረነው በሕይወት መኖር እንችል ዘንድ እየተኛሁም እግዚአብሔር ማናገር ይችላልው አንዳንዴ በመኝታ ጊዜ እግዚአብሔር ጋር ስነጋገር እንቅልፍ ይጥለኝና ይጥለኛል ብዬ አስብና መልሼ ይፈራለሁ ልጄ እንዴት ማለት ቀደም ሲል የሰንበት ትምህርት ቤት ስንማር መምህራችን ተኝተህ እግዚአብሔርን ማናገር ስተት ነው ጌታችን ተጠንቅቀን ቆመን ልናናገረው ይገባል ብሎ ይነግሩን ነበር እግዚአብሔር የትምህርት ቤት ኃላፊ አይደለም ዘወትር በጥናትህ ካንተ ጋር ከጎን ሆኖ ያግዝሃል ስትተኛም ይንከባከብሃል ማንኛውም ጊዜ ልትናገር ስትችል መጽሐፍ ቅዱስ ሁል ጊዜ ሳታቋርጡ ጸልዩ ይላል እግዚአብሔር ዘወትር ጸልዩ ስለሚል ቀኑን ሙሉ እጃችንን ዘርግተን የምንጸልይ ሆኖ ይሰማሃል ማለት ነው የለም እርሱ አብረነው እንድንሆን በስራችን በጉዟችን ይሁን በመኝታችን በኩል አንድ ላይ መሆንን ይፈልጋል አንድ ሐሳብ ልንገርህና ከያስካት ረፍት ታገኛለህ አባታችን ምንድነው ለእግዚአብሔር የምትናገረው የጸሎት ቃል ነው እርግጥ ነው ቅዳሴ የጸሎት ማህሌቱ ሰዓታቱን ለያይተን እንጸልያለን አምላክ ግን እጅህን ዘርግተህ ሌትና ቀን ዘወትር ሳታቋርጥ እንድትጸልይ አይፈልግም ካዳመጥከኝ ምን ተገነዘብክ በማንኛውም ወቅት ስትናገረው ነው
ጸሎት የሚባለው? ስለ ጸሎት ቅዱስ አባት አቡነ ሽኖዳ ሳልሳዊ እንዲህ ይላሉ። እንባ ጸሎት ነው። የልብ መሰበርም ጸሎት ነው። በእግዚአብሔር ተስፋ መሰነቅም ጸሎት ነው። ይህማ ማንም ሰው ሳይገባው ብዙ ይጸልያል ማለት ነው። እውነት ነው። አብዛኛው ሰው ብዙ ቢጸልይም የጸለየ አይመስለውም። ጸሎት ኃይሉና ዋጋ ያለው አይመስለውም። ጸሎት ስታለቅስና ስትቆም ይመስለዋል። እግዚአብሔር ግን ብዙ ንግግር ያሰለች አይሰለቸው? ይልቁኑ ድምጽህን መስማትና በቀጣይነት አብረኸው እንድትሆንና እንድትጠይቀው ይፈልጋል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱም እንዲህ ብሏቸዋል። እስካሁን ድረስ በስሜ አንድም ስንኳን አልጠየቃችሁም። ደስታችሁ የተሟላ ይሆን ዘንድ ለምኑ ታገኛላችሁ። ስንለምነው የሚደሰት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከባህሪውና ፍቅሩ የተነሳ ክርስቶስ ብለን እንድንጠራው ፈቀደልን። አስተውሳለሁ። አንድ ጊዜ አንድ ዘማሪ በችግርና በመከራ ውስጥ ሲሆን ሁል ጊዜ በኢየሱስ ክርስቶስ አይደገፋለሁ የሚል ይዘት ያለው መዝሙር ሲዘመር ነበር። ከዛ በኋላ ከአገልግሎት አስፈጻሚ አንዱ በንዴት ተንደርድሮ መጣና ይህ አይነት ፍርሃት ውጪ የሆነ መዝሙር ነው። ምንድነው ኢየሱስ ይያልክ ምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለርሱ ይሁን የሚል በማለት መዝሙሩን ሰርቶላታል። ልክ ነህ። የማይደረግ አይደለም። ነገር ግን በእኛ ላይ ካየን ብዙ መዝሙር አለ ኢየሱስ የሚል። ለምሳሌ ኢየሱስ ስም ካልወለ ኢየሱስ ስም ካልወለ ኢየሱስ ስም ካልወለ ኢየሱስ ስም ካልወለ ስም ካልወለ ስም ካልወለ ኢየሱስ ስም ካልወለ ስም ካልወለ ስም ካልወለ ኢየሱስ ስም ካልወለ። ሌላው ኢየሱስ አንተ ነህ የሕይወትህ ንጉሥ ኢየሱስ ክርስቶስ ሲጠሩት የሚለሰልስ ዝም ብለን እናዜም ነበር። እግዚአብሔር ወደ ሰው ልጆች ለመቅረብ ይፈልጋል። የማንም ሰው ወዳጅና ባልንጀራ መሆን ይፈልጋል። አንድ ሰው የአንድን የቤተ ክርስቲያን አገልጋይ በስሙ መጥራት ወይም በአባቴ ቤት በስሙ መጥራት የሚያስከፋው ይሆናል። ለጌታ ግን ዓለሙ በሙሉ ጌታ ኢየሱስ ክርስቶስ በስሙ ክርስቶስ ብለህ ስትጠራው እግዚአብሔር ምን ያህል መልካም ፍቅር በሰው ልጆች ላይ እንደሰጠ እና እንደቀረባቸው የሚያስረዳ ነው። አባታችን ይቅርታ ይደረግልኝና ሁለተኛ ጥያቄ፣ እግዚአብሔር ስለኔ ሁሉንም ያውቃል? ምንድነው የምሻውን ሁሉ እንደለምነው የሚፈልገው? እግዚአብሔር ሁሉንም እንደሚያውቅ ግልጽ ሆኖ፣ ነገር ግን እርሱ ነጻነት ሰጥቶናል። ካላንተ ፈቃድ በሕይወት ጣልቃ መግባት አይፈልግም። ምንም እንኳን ቅርብህ ቢሆንም ጥሪህን ግን ይሻል። እኛም በችግራችን ጊዜ የማይጠቅመን ሐሳብ በማይጠቅም የዓለም ፍትወት ላይ ስለምናሳልፈው ብሎም አንዳንዴ በጉልበታችን ስለምንመካ ወይም ምርኩስ ስለምናደርገው እኛው ራሳችን መፈጸም እንደምንችል ስለምናስበው ነው። ቅዱስ አቡነ አንጦኒዮስ ወደ ምድረ በዳ ከሄዱ በኋላ ሰይጣን በብዙ መንገድ ተፈታትኖታል። እጅግ የብዙ ጉዳት የሚያደርሱ የዱር አራዊት ተመስሎም ታይቶታል። በመስቀል ካማተበ በኋላ ግን ተነው ሄደዋል። ቆይቶም መልካም ቅርጽ ያላቸው የሚጨፍር ፍጥረት ከመጡበት በኋላ አይኑን ጨፍኖ እስኪሰወሩ ድረስ በመስቀል ሲያማተብ፣ አንዳንዴም ወርቅና የሚያብለጨልጭ ብር ሲወረውሩ በእግሩ ይረግጥ ነበር። በእምነት መስቀል ላይ አማትቦ የሰይጣንን ትግል ያሸንፍ ነበር። አንድ ወቅት ግን ሰይጣን ሲተኙበት በነበረው ተራራ ላይ ባለው ዋሻ በአፈ ታሪክ እንደምናውቃቸው እንስሳት ወይም ፍጡር ተመስሎ በመምጣት መደብደብ ሲጀምሩ፣ አባ አንጦኒዮስም መታገል ከጀመሩ በኋላ ከነፍስያው ጋር እንዲህ ማለት ጀመረ። እነዚህማ ጥቃቅን ናቸው፣ እኔ ራሴ አጠፋቸዋለሁ። እነኛ ፍጡሮች ግን መሬት ላይ ጥለው ከባድ ግርፋት ይገርፉት ጀመር።
Amla kerdanya. Ayya devadabuñe yaya. Lamte chwalle tlegalle ndi. Lije Antonios. Mejemmerya lay birase tamamen. ከጠራኸኝ በኋላ ግን እኔ እናገኘኸኝ። ዘወትር እንደ ሕፃን ሁን፣ በሁሉም ነገር የሰማያዊ አባቴ አርአያ ያለው ሰድበል። ዘወትር የሰማያዊ አባትህ ሐሳብ ይወስድሃል። እስኪ አምላኬን ጸሎቴን ካልሰማውስ? የርዕሳችን ሁለተኛው ነጥብ የሚመልሰው ጥያቄ ነው።